ጤና ይስጥልን። እንኳን ወደ ኢትዮ ቢዝ ቻናላችን በሰላም መጣችሁ። ዛሬ የምናየው ኮምኔክት የምትባለዋን ራውተር እንዴት አድርገን የሎጊኑን ጠንከር ያለ ፓስወርድ እና ዩዘርኔም መስጠት እንችላለን። እሱም ነባሩን አድሚን አድሚን የሚባለውን ዩዘርኔም እና ፓስወርድ እንዴት አድርገን መለወጥ እንችላለን የሚለው እናያለን። በሁለተኛ እና ሶስተኛ ደግሞ ምን እናያለን? ያን የዋይፋይ ፓስወርድ እና የዋይፋይ ስም እንዴት አድርገን መለወጥ እንችላለን የሚለውን እናያለን። በመጨረሻ ደግሞ ዋይፋያችን እስከናካቴው ብሮድካስት እንዳይደረግ ወይ ደግሞ ሰዎች ስልካቸው ላይ ወይ ደግሞ ኮምፒውተራቸው ላይ ሆነው ዋይፋይ ሲፈልጉ የእኛን የዋይፋይ ስም እንዳያዩ ማድረግ ይቻላል። ይሄ ምን ይጠቅመናል? የተወሰነ ያህል ሲስተማችንን ሴኪር ያደርግልናል። ማለት የማያዩትን ነገር ሀክ ለማድረግ አይሞክሩም ማለት ነው። ስሙንም እስከናካቴው ካላወቁት የተወሰነ ያህል ሀክ ከማድረግ ያው ዋይፋያችንን ተከላከል ማለት ነው። ስለዚህ ከዚህ በኋላ እንዴት አድርገን እነዛን ነገሮች መስራት እንችላለን የሚለው እናያለን። ይህንን ቪዲዮ ከወደዳችሁት ያው ላይክ፣ ሼር እና ሰብስክራይብ ማድረግ አትርሱ። ስለዚህ አሁን ቀጥታ ወደ ኮምኔክት ኮንፊግሬሽን እንሄዳለን ማለት ነው። ስለዚህ አሁን የምንሄደው እንዴት አድርገን ሎጊን አድርገን ከሎጊን ካደረግን በኋላ ዋና ዩዘርኔም እና ፓስወርድ እንለውጣለን የሚለው ነው። አሁን እኔ ያው ለሴኩሪቲ ብዬ ለውጨዋለሁ። ስለዚህ አድሚን ተብሎ እኔ ጋር መግባት አይቻልም። ለምን እንዳልኳችሁ አድሚን ተብሎ መግባት የሚቻል ከሆነ ማንኛውም የኔን ዋይፋይ አክሰስ የምሰጠው ተጠቃሚ እንግዳም ሊሆን ይችላል፣ ማንኛውም ሰው በቀላሉ ዋይፋይን በአውቆም ቢሆን በስህተት የዋይፋይ ስሜን መለወጥ ይችላል። ከዚያ ተጨማሪ የፓስወርዱን ለውጦ ያው ግዴታ እንደዛ ደግሞ ሲሆን ሪሴት ማድረግ ይኖርባቸዋል። ሪሴት ሲደረግ ደግሞ ትንሽ አስቸጋሪ ነው። ማለት አንዳንድ ከበድ ከበድ ያሉ ኮንፊግሬሽኖች ይኖራሉ ማለት ነው። ስለዚህ አሁን የኔ አድሚን ብለው እሺ አይለኝም። ለምን እንዳልኳችሁ ለውጨዋለሁ። ስለዚህ እኔ በራሴ ዩዘርኔም እና ፓስወርድ በሰጠሁት እገባለሁ ማለት ነው። ስለዚህ የራሴ ልጻፍ፣ ካረሳሁት ነው እንግዲህ። ስለዚህ አሁን ትክክል ስለሆንኩኝ ገባ ማለት ነው። ያው የራሳችሁ ኮምፒውተር ከሆነ ሴቭ ማለት ትችላላችሁ። ለጊዜው ዶን ሴቭ ብለዋለሁ። ስለዚህ አሁን ይሄ እንደገባልን መጀመሪያ እንዴት አድርገን ልክ እኔ እንደለወጥኩት እንዴት አድርጌ አድሚን የሚለውን ዩዘር ኔም እና ፓስወርድ ልለውጥ የሚለውን እናያለን። እሱን ለማድረግ መጀመሪያ ሜንቴናንስ ላይ ትገባላችሁ። ሜንቴናንስ ላይ ከገባችሁ በኋላ ፓስወርድ ይላችኋል። ስለዚህ አሁን ፓስወርድ የሚለው እዚህ ጋር እንደምታዩት ይሄ ፎርም አዲስ ማስገቢያ ወይ ደግሞ ነባሩን ሞዲፋይ ማድረጊያ ነው። እዚህ ጋር ደግሞ ዩዘር አካውንት ቴብል የሚለው ኦልሬዲ ኤግዚስቲንግ የሆኑ አካውንቶች ናቸው። ስለዚህ አሁን እንደምታዩት እዚህ ጋር ዩዘር ኔሙ አድሚን የሚል ፕሪቪሌጁ ደግሞ ሩት ሩት ማለት ዋነኛ ኦልሞስት ሁሉንም ነገር ማድረግ የሚችል ትልቁ ፕሪቪሌጅ እሱ ነው። ስለዚህ አሁን ይሄንን ፓስወርድ መለወጥ ከፈለጋችሁ ፕሮባብሊ እናንተ ላይ አድሚን ዩዘር ኔሙ ፓስወርዱ እዚህ ጋር ባይታይም ፓስወርዱም አድሚን ይላል። ይሄን አንድ ማስታወስ ያለብን ነገር ምንድን ነው? ይሄ ከዋይፋይ ጋር የሚገናኝ ነገር አይደለም። ይሄ ዲቫይሷ ላይ እቃዋ ላይ ለመግባት ዋይፋይ ለመለወጥ የዋይፋይ ስም ለመለወጥ የዋይፋይ ፓስወርድ ለመለወጥ የሚያገለግል እቃዋ ላይ መጀመሪያ መግባት አለብን። ዲቫይሷ ላይ እቺ ኮምኔክት ዲቫይሷ ላይ እሷ ላይ ለመግባት ያለው ዩዘር ነው አሁን የምንለውጠው እና ዋነኛው እሱ ስለሆነ ማለት ነው። ስለዚህ አሁን ይሄን አድሚን የሚለውን ለመለወጥ እዚች ጋር ስነኩት እዚህ ጋር አድሚን ብሎ ስለዚህ ዩዘር ኔሙን አድሚን የሚለውን መለወጥ አንችልም። ሩት ስለሆነ ሩት ደግሞ ሲስተሙ ስለሚፈልገው አድሚን የሚለውን መለወጥ አንችልም፣ ግን ፓስወርዱ መለወጥ እንችላለን። ስለዚህ አሁን እናንተ ጋር ኦልሬዲ አድሚን ከሆነ ፓስወርዱ ነባር ፓስወርዱ ኦልድ ፓስወርድ የሚለው ላይ ወይ ደግሞ ነባር ፓስወርድ የሚለው ላይ የድሮውን ፓስወርድ ዊች ኢዝ ካለወጣችሁት አድሚን ይሆናል ማለት ነው። ስለዚህ እሱን ታደርጉ አዲስ ፓስወርድ ለምሳሌ እኔ አድሚን እልና 123 አልኩት እንበል። እዚህ ጋርም አድሚን ልበልና 123 አልኩት ልበል። ስለዚህ አሁን ይሄንን ሞዲፋይ ስለው መለወጥ አለበት። ለእኔ ግን ይሄ ኦልድ ፓስወርዱ ያው የራሴን ላስገባ እሷን አስገባው። ስለዚህ ከእኔ ከነበረው ፓስወርድ ወደ አጠር ወዳለ አድሚን 123 ነው ያስገባውት ማለት ነው። ስለዚህ ሞዲፋይ ልበለው። ሶ ሞዲፋይ ስለው ከትክክል በስርዓት ሞዲፋይ ካደረግ ነው እንደዚህ ይለናል። ኦልድ ፓስወርድ ግን ከተሳሳትን ኦልድ ፓስወርድ ኢንኮሬክት እንደሆነ ይነግረናል ማለት ነው። ስለዚህ አሁን ይሄ ፓስወርዳችንን ለወጥ ማለት ነው። ይሄ ፓስወርድ የለወጥ ነው ለማን ነው? ለ
ዲቫይሱ ወይ ደግሞ ለኮኔክት ራውተራችን ላይ አክሰስ ለማድረግ ወይ ደግሞ ለመግባት ነው የለወጠው። እሱ መርሳት የለብንም። ስለዚህ ይሄን ካለወጥን በኋላ ሁለተኛ ስቴፕ ደግሞ የሚሆነው ወደ ከዋይርለሱ ጋር የተገናኙ ነገሮች እነሱ ማስተካከል ነው። አንዳንድ ይሄ ነገር ሎጊን እንደ አዲስ ሪሎጊን ማድረግ ሊፈልግ ይችላል። ለምሳሌ አሁን አትሊስት አሁን እያስቸገረ ነው። አንዳንዴ ግን እንደ አዲስ ፓስወርድ ከለወጣችሁ በተለይ እንደ አዲስ ሎጊን አድርግ ብለው እንደ አዲስ የቀደሙን ሎጊን ማድረጊያ ፎርም ያመጣላችኋል ማለት ነው። ስለዚህ አሁን እንዴት አድርገን ከዋይፋይ ጋር የተገናኙ ነገሮችን እንዴት አድርገን መስራት እንችላለን የሚለውን እናያለን ማለት ነው። ስለዚህ ከዚህ በኋላ የምናየው እንዴት አድርገን ከዋየርለሱ ጋር የተገናኙ ነገሮችን እናስተካክላለን የሚለው ነው። ይሄ ማለት አንደኛ የዋየርለስ ስሙን መቀየር፣ ፓስወርዱን መለወጥ፣ እንዲሁም እንዴት አድርገን ዋየርለሱ እንዳይታይ እናደርጋለን የሚለው ነው። ያው እንዳይታይ እናደርጋለን ስንል ደግሞ እስከናካቴው እኛም ራሳችን አተነው እንዳንቸገር እንዴት አድርገን ኮኔክት እናደርጋለን ወይ ደግሞ ሌሎች ሰዎች አሁን ሀይድ ካደረግነው በኋላ መስጠት ብንፈልግ እንዴት አድርገን ነው የምንሰጣቸው የዋይፋይ አክሰሱን የሚለው እናያለን። ስለዚህ ቅድሚያ ወዴት እንሂድ? ወደ ስም መለወጥ። ስለዚህ አሁን ቅድም ስታዩ የዋይፋይ ስም ኢትዮቢዝ ነበረ። ሶ ኢትዮቢዝ የሚለው ስም የት ነው ያለው? ሴታፕ ላይ ከገባችሁ በኋላ ደብሊው ላይን የሚል አለ እዚህ ጋር። እዛ ላይ ስትገቡ ኤስኤስአይዲ የሚል ነገር ታገኛለች። ይሄ ማለት ነው ኤስኤስአይዲ ማለት ብዙ ጊዜ ለየትኛው ለቲፒ ሊንክም ለዲ ሊንክም ወር ሌሎች ራውተሮችም አፕላይ ያደርጋል። ይሄ ነገር የዋይርለሱ ስም ወይ ደግሞ ኤስኤስአይዲ ኔም ሊሉት ይችላሉ፣ የዋይርለሱ ስም ነው። ስለዚህ አሁን ይሄን ኢትዮቢዝ ቱ ብናደርገው እና አፕላይ ቼንጅስ ብንለው ይሄ ነገር ይለወጣል ማለት ነው። ስለዚህ እንደዛ አድርገን ሞከር እንችላለን። ያው ፕሮባብሊ ዲስኮኔክት አድርጎ ሪኮኔክት አድርጉ ይለናል ማለት ነው። ስለዚህ አፕላይ ቼንጅስ ብንለው ስለዚህ ያው ደብሊውያን ሪስታርቲንግ ብሎ እንደ አዲስ ሪስታርት ያደርጋል። እዚህ ጋር የምታዩት የዋይርለስ ምልክታችሁ ብዙ ጊዜ ዲስኮኔክት ታደርግና እንደ አዲስ ሪኮኔክት አድርጉ ይላችኋል። ስለዚህ አሁን ኢትዮቢዝ ቱ ወደ ኢትዮቢዝ ሁለት ብለነዋል። እስቲ ቅድም አይታችሁታል ኢትዮቢዝ ነበር የሚለው። እስቲ አሁን እንጠብቅና እንየው። ያው ተቋረጠ። መቋረጡ ግድ ይለዋል። ለምን ዋይርለስ ላይ አሁን ገብተን ብናየው ኢትዮቢዝ አንዳንዴ እንደዚህ ኢትዮቢዝንና ነባሩን ስም ሊያመጣልን ስለሚችል አሁን እንደምታዩት ይሄ ይሄኛው ኮኔክት አድርግ ብንለው ራሱ እሺ አይልም። አንዳንዴ ሴቭ ስለሚያደርገው ሲስተማችን አሁን ከዚህ በኋላ ባይኖርም ኢትዮቢዝ የሚባለው ዋይርለስ ሴቭ ስለሚያደርገው ሲስተማችን ኢትዮቢዝ ብሎ ያሳየናል። ስለዚህ አዲሱ ስማችን አሁን ኮኔክት ብንለው ፓስወርድ ይጠይቀናል። ስለዚህ የዚህ ፓስወርድ ደግሞ እንከትና እናስተካክላለን ማለት ነው። ስለዚህ ወደ ዋይፋያችን እንምጣ። አሁን ድጋሚ ዲስኮኔክት አድርጌ ሪኮኔክት አደረገው ኢትዮቢዝ የሚለው እንደውም ጠፍቶ አያችሁ አይደለ? አንዳንዴ ሊቀመጥ ይችላል፣ አንዳንዴ ደግሞ ሊኖር ይችላል ወይ ሊጠፋ ይችላል። ስለዚህ ኮኔክት ልበለው። ስለዚህ እኔ ዋይ ፓስወርዴን ካልተሳሳትኩኝ እስቲ እንሞክረው። ኮኔክት ላል እንደምታየው። ስለዚህ አሁን ተመልሰን ወደ እቃዋ ወይ ደግሞ ወደ ዲቫይሷ ገባን ማለት ነው። ስለዚህ ቅድም እንዳልኳችሁ ሴታፕ ላይ ደብሊው ላይን የሚለው ላይ እንሄዳለን ማለት ነው። ሰው ኢትዮቢዝ ብለናል። አሁን ኢትዮቢዝ ብንለው ወደ መጀመሪያው ይመለሳል ማለት ነው። ስለዚህ አሁን ምን አየን? ስም፣ የዋይርለሳችንን ስም መለወጥ አየን። ከዚህ በኋላ ምን እናያለን? ፓስወርዱን መለወጥ እንችላለን እናያለን። ፓስወርዱን ስንለውጠው እዚች ጋር ነው ሴኪሪቲ ላይ እንገባና እዚህ ጋር ሴኪሪቲ ላይ ፓስ ፍሬዝ ይለናል። በፓስ ፍሬዝ የምንጠቀም ከሆነ እዚች ጋር ፓስወርዷን እንለውጣታለን። እዚህ ጋር ከለወጣችሁት ዋይፋይ ልክ ሎጊን ስታደረጉ እዚች ጋር የሚጠይቃችሁ ፓስወርድ ማለት ነው። ሎጊን ዋይፋይ ላይ ልግባ ስትሉ የሚጠይቃችሁ ወይ ደግሞ ሰዎች የሚጠይቀው ፓስወርድ ይሄ ይሆናል። ይሄ አንድ መረሳት የሌለበት ነገር፣ ሰዎች ከቅድም መጀመሪያ ከሰራ ነው ጋር መምታታት የለበት። መጀመሪያ የሰራ ነው እስከናካቴው ይሄንን ራሱ ይሄንን ስክሪን ለማግኘት ኮንፊገር ለማድረግ የሚጠቅመን ወይ ደግሞ ዲቫይስ ላይ ለመግባት የሚጠቅመን ነው። ይሄ ግን አክቹዋሊ ዋይፋዩን ሰዎች ካገኙ በኋላ ዋይፋዩ ላይ ኮኔክት ለማድረግ የሚጠቀሙበት ነው። ስለዚህ እዚህ ጋር ምን ለውጠው እንለውጥና አፕላይ ቼንጅ ስንለዋለን ይለውጥናል። ያው አሁን ይሄ ቀላል ስለሆነ እዚህ ላይ ለውጭ አላሳያችሁም። ሶ ከዚህ ቀጣይ ብዙ ጊዜ ይጠቅመናል ብዬ የማስበው ምንድን ነው የዋይርለሳችን መደበቅ ይባል ነገር አለ። ሶ ይሄ መደበቅ ምን ይጠቅመናል፣ እንዴት አድርገን ሰዎች እንዳያዩት ያደረጉታል እናደርጋለን የሚለውን እንመለከታለን። ስለዚህ እሱን ለማድረግ እዛው ደብሊው ላይን ውስጥ እንዳላችሁ አድቫንስድ የሚል ታብ አለ። አድቫንስድ የሚለው ስታብ ገብታችሁ ብሮድካስት ኤስኤስአይዲ የምትለው አዝች ጋር እቺን ኢኔብልድ የሚለውን
ዲስሄብል ማድረግ ነው የሚጠበቅባቸው። ይሄም አብዛኛው ቲፒ ሊንክ፣ ዲ ሊንክ እና ሌሎች ራውተሮች ላይ ተመሳሳይ ነው። ስም ያለው ብሮድካስት ስቴትስ አይዲ የሚለውን የስ እና ነው ወይ ደግሞ ኢኔብልድ እና ዲስብል ብሎ ያስመርጣል። ሶ ይሄ ምንድን ነው ዲስብል አረግም ማለት ይሄንን ዋይርለስ ሰዎች ስልካቸውን ከፍተው ዋይርለስ ሲፈልጉ ወይ ደግሞ እኔ ላፕቶፔን ኮምፒውተሪን ከፍቼ እንዲህ ዋይርለስ ስፈልግ አላገኘውም ማለት ነው እስከነካቴው። ስለዚህ አሁን ምን እናያለን? አንድ ይህንን ዋይርለስ ፎርጌት አድርገ ነው ከዛ ዋይፋያችን ኦፍ አድርገን ኦን ስናደርግ ኢትዮ ቪስቶ የሚለው መኖር አለመኖሩን አንደኛ እሱ እናያለን። ሁለተኛ ደግሞ ብሮድካስት ሴሳይድ የሚለውን ካጠፋ ነው በኋላ አለ የለም የሚለውን እናይና ከሌለ ደግሞ እንዴት አድርገን እንጨምረዋለን ወይ ደግሞ ሌሎች ሰዎች ለሌሎች ሰዎች መስጠት ከፈለግን ግን ስቲል ብሮድካስት ሴሳይድ የሚለውን ለሴኪሪቲ ብለን እንዳይታይ ከፈለግን እንዴት አድርገን ዋይፋዩን አክሰስ እናደርጋለን የሚለውን እናያለን። ስለዚህ አሁን እናርግ ይህን ዲሴብል እናርገው። ስለዚህ ስሙ እንዳንረሳው ኢትዮ ቪዝ ቱ ይላል አይደለ? ኢትዮ ቪዝ ሁለት ይላል። ስለዚህ ዲሴብል እናርገው አፕላይ ቼንጅስ ብለው ከዛ ያው አሪ ሹር ይለናል። ይህን ነገር ማድረግ ትፈልጋላችሁ ይለናል። ኦኬ ብለው ከዛ ያው የዲቫይሷ ሪስታርት እናደርጋለን። ታደርጋለች ራሷ ዲቫይሷ። ካደረገች በኋላ ፎርጌት እናደርገው እናውቀን። ከዛ በኋላ ይሄ ይመጣል አይመጣም የሚለውን ቼክ እናደርጋለን ማለት ነው። ስለዚህ አሁን ሪስታርት አደረገው። እሺ ሶ አሁን እኔ ኦልሬዲ ኮኔክትድ ስለሆንኩኝ ይሰራል። አሁን ኮኔክት ነኝ ይሰራል። ስለዚህ አሁን ይሄንን አንደኛ ዲስኮኔክት አድርገው እና ፎርጌት የሚባል ነገር አለ። ፎርጌት ማለት ኮምፒውተራችን ወይ ስልካችን እንዳያስታውሶ እናደርገዋለን። አሁን ፎርጌት አለው። ከዛ ዋይፋያችንን ዲሴብል እናድርገው። አሁን አያችሁት ሂድን ኔትወርክ ነው የሚለው ስሙ ራሱ ኢትዮ ቪስቱ የሚለው አይታይም፣ ግን እዚህ ጋር ፉል ባር ነው የሚያሳያችሁ። አያችሁት? ስለዚህ ስልክ ላይም ቢሆን ሜቢ ስልክ ላይም አዲሽናሊ እንዴት አድርገን ስልክ ላይ ኮኔክት እናደርጋለን የሚለው እናያለን። ስለዚህ ሂድን ኔትወርክ ይላችሁና ስለዚህ ይሄንን አሁን ኮኔክት ለማድረግ ስሙን ራሱ ማወቅ አለብን። ስለዚህ ሂድን ኔትወርክ የሚለውን ስነኩት ኮኔክት ትሉታላችሁ። ኮኔክት ስትሉት መጀመሪያ ሌላ ጊዜ ፓስወርድ ነበር የሚጠይቃችሁ፣ አሁን ግን ስሙን ራሱ ይጠይቃል ኮኔክት ለማድረግ። ስለዚህ ስሙ ምንድን ነው? ኢትዮ ቪዝ ሁለት ቁጥር ነው ያለው። ስለዚህ ኢትዮ ቪዝ 3 ብንለው እስቲ ኔክስት ብንለው ፓስወርድ ደግሞ ዝም ብለን የሆነ ምሳሌ አንድ ፓስወርድ ብንሰጠው እንዳያችሁት ቅድም ኢትዮቪዝ ሁለት ነው እንጂ ኢትዮቪዝ ሶስት የሚል የለንም አይደለም። ስለዚህ ከአንድ ኮኔክት ልናል ክሎዝ እንለዋለን። አሁንም ድጋሚ ኮኔክት እንበለው ስሙን ሲጠይቀን ኤስኤስአር የማች ስሙ ነው ኢትዮቪዝ ሁለት እንለዋለን። ፓስወርድ ሲጠይቀን ፓስወርዱን እኔ ካረሳሁት እንግዲህ ስለዚህ እዚህ ላይ ይገባል አይገባም የሚለው እናያለን። ስለዚህ ኦልሬዲ ልክ ስሙን ስሰጠው ኢትዮ ቪዝ ብሎ ኮኔክት አለ ሴኪውርድ አለ። ስለዚህ ይሄ ምን ይጠቅመናል? ሀይድ ማድረጋችን የተወሰነ ያህል ኢቨን ሰው ሀክ ለማድረግ እንዳይሞክር አንድ ኤክስትራ ስራ ጨመርንለት ማለት ነው። ስለዚህ የተወሰነ ያህል ይሄ ሀከሮችን ሀክ ለማድረግ የሞክሩ ሰዎችን ዲስካሬጅ እናደርጋለን። በተጨማሪ አንድ የምጨምርላችሁ ነገር ምንድን ነው? ቅድም ብለናል ሴታፕ ላይ ደብሊው ላን ላይ ያሉት አዲሽናል እዛ ቤዚክ ላይ ከገባን በኋላ ሾ አክቲቭ ክላይንትስ ይላል። ይሄ ሾ አክቲቭ ክላይንትስ ማለት ስንት ሰው ይሄን ዋይርለስ ላይ እየተጠቀመ ነው የሚለው ነው። አሁን በእኔ ኬስ አንድ ሰው ብቻ ነው። እዚህ ጋር እንደምታዩት ማክ አድሬሷን ደብቄያታለሁ። ኦኬ፣ ግን እዚህ ጋር የሚያሳያችሁ አንድ ሰው ብቻ ነው። ስለዚህ አንዳንዴ እናንተ ብቻችሁን ወይ ደግሞ ስልካችሁና ላፕቶፓችሁ ብቻ ይሆንና አስር ሰው ካያችሁ ሰዎች ሀክ አድርገው የእናንተን እየተጠቀሙ ነው ማለት። ስለዚህ ስሎ በሆነባችሁ ቁጥር ብዙ ጊዜ ስትጠቀሙ ስሎ ሲሆን እየገባችሁ ሾ አክቲቭ ክላይንትስ የምትለውን እያያችሁ ምን ያህል ሰው አለ የሚለውን ማየቱ በየተወሰነ ጊዜ እንደዛ ማድረጉ አይከፋም። ስለዚህ ያው አሁን ዛሬ ያየነው የአድሚን እዚህ ዲቫይሱን ለመግባት ያለውን አድሚን ዩዘር ነው የሆነ ፓስወርድ ያው ፓስወርድ መለወጥ እንዴት እንችላለን የሚለው አይተናል። ከዚያ በተጨማሪ ደግሞ የዋይርልሳችን ስመለወጥ የዋይርልሳችን ፓስወርድ መለወጥ እንዲሁም ዋይርልሳችን እንዳይታይ ማድረግ በተጨማሪም ምን ያህል ሰዎች እየተጠቀሙ ነው የሚለውን የኛን ዋይርለስ እሱን አይተናል። ይሄኛው ዋይርለስ ሀይድ የተደረገው ደግሞ ኤስኤስአይዲውን ሀይድ የተደረገን ዋይርለስ ከስልካችን ላይ እንዴት አድርገን አክሰስ ማድረግ እንችላለን የሚለውን ከዚህ ቀጥሎ እናያለን። ያው ከዚሁ ጋር ተመሳሳይ ነው። ለማንኛውም ይሄን ቱቶሪያል ከወዳችሁት ሼር፣ ላይክ እና ሰብስክራይብ በማድረግ እንድታግዙ እንጠይቃለን። ስለዚህ ከዚህ በኋላ የሚሆነው ከስልክ ላይ
እንዴት አድርገን ሃይድ የተደረገን ኤስኤስ አይዲ አክሰስ እናደርጋለን ወይ ደግሞ እዛ ላይ እንዴት መግባት እንችላለን የሚለውን እናያለን ማለት ነው። አሁን የምናየው እንዴት አድርገን ስልካችን ላይ የተደበቀን ዋይፋይ አክሰስ ማድረግ እንችላለን የሚለውን ነው። ይሄን እኛ አውቀን ልንደብቀው እንችላለን ዋይፋዩን፣ ሃይድ ኤስኤስ አይዲ የምትለዋን ቅድም ያየናትን ኦፕሽን ተጠቅመን እንዴት ደብቀን ወይ ደግሞ ጓደኞቻችን አውቀው ራሳቸው የደበቁትን ዋይፋይ ስሙን ከነገሩን በኋላ እንዴት አድርገን ስልካችን ላይ ወይ ኮምፒውተራችን ላይ መጠቀም እንችላለን የሚለውን እናያለን። ኮምፒውተራችን ላይ እንዴት መጠቀም እንችላለን የሚለውን ኦልሬዲ ስላየን አሁን ስልካችን ላይ ያለው እናያለን። ስለዚህ ስልካችን ላይ ያው ስልካችን ከከፈትን በኋላ ዋይርለስ ኦን ስናደርግ እንደምታየው የለም ምንም ዋይፋይ እያየው አይደለም አይደለ? ስለዚህ ሰርች ያደርጋል ያጣል። ስለዚህ ምንድነው የምትሉት? አድ ኔትወርክ ትሉታላችሁ። አድ ኔትወርክ ካላችሁት በኋላ የኔትወርኩን ስም ትሰጡታላችሁ። ስለዚህ አሁን በእኛ ኬዝ ኢትዮቢስ ሁለት ነበር ያልነው። ስለዚህ ኢትዮቢስ ሁለት ካልነው በኋላ ሴኪሪቲ ሲለን WPA/WPA2 ፐርሰናል የሚለውን እንነካና ፓስወርድ ሲጠይቀን ያው ፓስወርዳችንን እናስገባለን ማለት ነው። አሁን እኔ እዚህ ጋር ፓስወርድ አስገባለሁ። ስለዚህ ፓስወርድን አስገብቻለሁ። ፓስወርድን ካስገባ በኋላ ኦኬ ብዬ ሴቭ ስለው ትክክል ከሆነ የዋይርለሱም ስም ትክክል ከሆነ የፓስወርዱም ትክክል ከሆነ ኢትዮቢስቱ ቼኪንግ አለ ኮኔክትድ አለ። ስለዚህ በዚህ መንገድ ሃይድ የተደረጉ ኤስኤስ አይዲዎችን ወይ ደግሞ ሃይድ የተደረጉ ዋይርለሶችን በዚህ መንገድ ኮኔክት ማድረግ እንችላለን ማለት ነው። ያው ከዚህ በኋላ ያለው እናንተ በፈለጋችሁት የምትሄዱበት መንገድ ነው። ስለዚህ ይሄን ይመስላል አሁን ምን አየን። ስለዚህ ይሄን ይመስላል አሁን ያየነው ዋይርለሳችን እንዴት መደበቅ እንችላለን፣ ያን የተደበቀ ዋይርለስ ደግሞ እንዴት አድርገን ከስልክ ወይ ደግሞ ከላፕቶፕ ኮኔክት እናደርጋለን የሚለውን አይተናል። በተጨማሪም የራውተራችን ዋይፋይ ራውተራችን ላይ ሎጊን እንዴት ማድረግ ይቻላል የሚለውን አይተናል። ስምም መለወጥ እንዴት አድርገን መለወጥ እንደምንችል አይተናል። ስለዚህ እንደተለመደው ይሄን ቪዲዮን ከወደዳችሁት ላይክ፣ ሼር እና ሰብስክራይብ እንድታደርጉ እንጠይቃለን። በተጨማሪም እዚህ ቪዲዮ ላይ ወይ ደግሞ ከዚህ ቪዲዮ ጋር ተገናኝ የሆኑ ከቴክኖሎጂ ጋር ተገናኝ የሆኑ ነገሮችን ጥያቄ ካላችሁ አስተያየት ካላችሁ እባካችሁ ኮሜንት ሴክሽን ላይ በመጻፍ ተባበሩን። ለሁላችሁ መልካም ጊዜ ይሆንላችሁ። እናመሰግናለን።